ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ከኤፍአይቢ የዕለቱን አጫጭር ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር አሳንቲ መሐመድ። ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ኢትዮጵያ ላይ ጫና ማሳደር ያስችላል በሚል የፖለቲካ ስሌት የተቋቋመ ስብስብ ነው ሲሉ የተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገለጹ። አንዳንድ አካላት በፖለቲካዊ ጫና ሳቤ በኢትዮጵያ የዳርፉር አይነት ታሪክ መፍጠር እንደሚፈልጉ በግልጽ መናገር ላይ ናቸው ሲሉ አምባሳደር ታዬ በትዊተር ገጻቸው ባሰፈሩት መልእክት ገልጸዋል። የኮሚሽኑ ሪፖርቶች ኢትዮጵያ ላይ ጨምሮ ለሌሎች የአፍሪካ ሀገራት ከፈጠራ ታሪክነት የዘለለ ትርጉም እንደሌለ ላቸው አመላክተዋል። ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ኢትዮጵያ ላይ የበረታ ጫና ማሳደር ያስችላል በሚል የፖለቲካ ስሌት የተቋቋመ ስብስብ እንደሆነ በግልጽ አሳይተዋል ነው ያሉት ቋሚ መልእክተኛው። የተባበሩት መንግስታት የሰብአዊ መብት ምክር ቤት መስከረም ወር 2015 ዓ.ም ባደረገው 51ኛ መደበኛ ስብሰባ የኮሚሽኑን የቆይታ ጊዜ በአንድ ዓመት ያራዘመ ቢሆንም ኢትዮጵያ የውሳኔ ሀሳቡን እንደማትቀበልና እንደምትቃወም መግለጿ ይታወቃል። በቅርቡ ኢትዮጵያን አስመልክቶ ያወጣው የሰብአዊ መብት ሪፖርት መንግስት እንደማይቀበለው ማሳወቁ የሚታወስ ነው። ሪፖርቱ ከደረጃ በታች የሆነ ሙያዊ ይዞታ የጎደለውና ግዴለሽነት የተሞላበት መሆኑንም ገልጸዋል። የኮሚሽኑ ሪፖርት በሰብአዊ መብት ሽፋን ስም ፖለቲካዊ ፍላጎቶችን የማስፈጸም ተልዕኮ ያለው መሆኑንም መንግስት ለሪፖርቱ በሰጠው ምላሽ መግለጹ ይታወሳል። በጋምቤላ በደረሰ የጎርፍ አደጋ ከ185,000 በላይ ነዋሪዎች መፈናቀላቸውን ተመድ አስታወቀ። በጋምቤላ ክልል የጣለው ከባድ ዝናብ ባስከተለው የጎርፍ አደጋ ቢያንስ 185,000 ነዋሪዎች መፈናቀላቸውን የተባበሩት መንግስታት ድርጅት አስታወቀ። የክልሉ መዲናን ጨምሮ 12 ወረዳዎች ላይ ከሐምሌ አጋማሽ ጀምሮ ባለው ወቅት ከባድ ዝናብ መዝነቡን የተመድ ሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ወይም ኦቻ አስታውቋል። በዚህም 185,200 ነዋሪዎች መፈናቀላቸውን ያስታወቀው ተቋሙ በፈታኝ ሁኔታ ውስጥ ይገኛሉ ብለዋል። በአሁኑ ወቅት በተጨናነቀ ሁኔታ ትምህርት ቤቶችና የጤና ተቋማት ላይ ተጠልለው እንዲሁም ውጭ ላይ እንደሚገኙም ገልጸዋል። ከዚህም በተጨማሪ የምግብ እጥረት የተከሰተ ሲሆን ተፈናቃዮቹ በህይወት ለመቆየት ቅጠሎችና ሳሮች እየተመገቡ ነው ብለዋል። በጣለው ከባድ ዝናብ ምክንያት በአማካኝ በክልሉ ያለው 72% ሰብል፣ አብዛኛው የበቆሎ ተክል መጎዳቱን እንዲሁም የእርባታ ዶሮዎችና የቀንድ ከብቶች መሞታቸውን አትተዋል። ተመድ የጎርፍ አደጋው የነዋሪዎችን ንብረት እንዳወደመ እና መሰረተ ልማቶችም እንደተጎዱ ጠቅሰዋል። አምነስቲ በኢትዮጵያ ጦርነት የተሳተፉት በሙሉ የሰብአዊ መብት ጥሰቶችን ፈጽመዋል ብለዋል። በሰሜን ኢትዮጵያው ጦርነት ከዘር ማጥፋት ወንጀል ጋር ተስተካካይ የሆኑ በሰብአዊነት ላይ የሚፈጸሙ ወንጀሎችን ተፈጽመዋል የሚሉ ሪፖርቶች ቀደም ብለው ሲወጡ ነበር። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል በሰሜን ኢትዮጵያው ጦርነት የተሳተፉት በሙሉ በሰብአዊነት ላይ የሚፈጸሙ ወንጀሎችን ፈጽመዋል ብለዋል። አምነስቲ ትናንት በኬንያ መዲና ናይሮቢ በሰጠው ጋዜጣዊ መግለጫ የኢትዮጵያና የኤርትራ መከላከያ፣ የትግራይ ኃይል ኃይሎች፣ የአማራ ልዩ ኃይል እና ፋኖ ሚሊሻ ከባድ የመብት ጥሰቶችን ፈጽመዋል ብሏል። በዚህም ጋዜጣዊ መግለጫ ላይ የአፍሪካ ቀንድ ተመራማሪ የሆኑት ፍስሐ ተክሌ ጦርነቱ ከተጀመረ በኋላ ከጦር ወንጀል እና በሰብአዊነት ላይ የሚፈጸሙ ወንጀሎች ጋር ሊስተካከሉ የሚችሉ ከባድ የሰብአዊ መብት ጥሰቶችን ተመልክተናል ብሏል። ፍስሐ ተክሌ በዚህ ጦርነት ከተፈጸሙ ወንጀሎች መካከል አስገድዶ መድፈርን፣ ሌሎች ጭካኔ የተሞሉባቸው የጾታዊ ጥቃቶች ይገኙበታል ሲሉም አክለዋል። መገኛው አሜሪካ የሆነው ሆሎኮስት መታሰቢያ ሙዚየም በትግራይ ክልል በሰብአዊነት ላይ የሚፈጸሙ ወንጀሎችና የዘር ማጥፋት ወንጀል የመከሰት እድል መጨመር ያሳስበኛል ብሏል። ኢትዮጵያ ለኤርትራ፣ ደቡብ ሱዳንና ሶማሌ የኤሌክትሪክ ኃይል መሸጥ ልትጀምር ነው። የኢትዮጵያና የጅቡቲ ሚኒስትሮች ጉባኤ በፊንፊኔ እየተካሄደ ሲሆን የሁለቱ ሀገራት የኤሌክትሪክ ኃይል ኃላፊዎች አዲስ የኃይል ሽያጭ ስምምነት ተፈራርመዋል። ይህ በዚህ እንዳለ ግን ኢትዮጵያ ለአዳዲስ የጎረቤት ሀገራት የኤሌክትሪክ ኃይል መሸጥ የሚያስችላትን የአዋጭነት ጥናት በማካሄድ ላይ እንደምትገኝ ተገልጿል። በኢትዮጵያ የኤሌክትሪክ ኃይል የኮርፖሬት ፕላኒንግ ስራ አስፈጻሚ አቶ አንዳለም ሲአ እንደተናገሩት ለኤርትራ፣ ደቡብ ሱዳንና ሶማሊያ የኤሌክትሪክ ኃይል ለመሸጥ መታቀዱን ገልጸዋል። እንደ ስራ አስፈጻሚው ገለጻ ኢትዮጵያ ለሁለቱ የጎረቤት ሀገራት የኤሌክትሪክ ኃይል ለመሸጥ አቅዳለች። ለሶስት የጎረቤት ሀገራት የኤሌክትሪክ ኃይል ለመሸጥ የአዋጭነት ጥናት በማካሄድ ላይ መሆኑንም የተናገሩት አቶ አንዷለም ይህ ጥናት በቅርቡ ከተጠናቀቀ በኋላ በሚቀጥለው ዓመት የኃይል ሽያጭ ስምምነት የገዢ ሀገራቱ ጋር ስምምነት እንደሚፈጸም አክለዋል። አሁን ላይ ኢትዮጵያ ለሱዳን እና ጅቡቲ የኤሌክትሪክ ኃይል በመሸጥ ላይ ስትሆን ለኬንያ ደግሞ የኃይል ሽያጭ ስምምነቱና የግንባታው መጠናቀቁን ተቋሙ ከዚህ በፊት መናገሩ ይታወሳል።
አሜሪካ ኢራን ተቃዋሚዎችን እንድትታፍን ምክር የምትሰጣት ራሽያ ናት ብላ እንደምታምን ገለጸች። ተቃውሞ አፍነዋል በሚል በሰባት የኢራን ባለስልጣናት ላይ ማቀብ የጣለችው አሜሪካ ኢራን ተቃዋሚዎችን እንድትታፍን ምክር የምትሰጣት ራሽያ ናት ብላ እንደምታምን ገልጻለች። የዋይት ሃውስ የፕሬስ ሴክሬታሪ ካሪን ዣምፒየር ዋሽንግተን ሞስኮ ተቃዋሚዎችን በበጠፍለቅ ረገድ ያላትን ሰፊ ልምድ በመጠቀም ለኢራን ምክር ትሰጣለች ብላ ታምናለች እናም ይህ ጉዳይ ያሳስበናል ብለዋል። የዋይት ሃውስ የብሔራዊ ደህንነት ምክር ቤት አላቀባይ ጆን ኪርቢ በበኩላቸው ክሬምሊን እንደዚህ አይነት እርምጃ አስቀድሞ ማዘዙን በተመለከተ ብዙም ግልጽ እንዳልነበረ መናገራቸው ተዘግቧል። ተመድ ዩክሬን ቆሻሻ ወይንም ደርቲ ቦምብ ልትጠቀም ነው በሚለው የሩሲያ ክስ ዙሪያ ገለልተኛ ምርመራ ሊያካሂድ ነው። የተባበሩት መንግስታት የኒውክሌር ተቆጣጣሪ ቡድን ዩክሬን ቆሻሻ ወይንም ደርቲ ቦምብ ልትጠቀም ነው በሚለው የሩሲያ ክስ ዙሪያ ገለልተኛ ምርመራ እንደሚያካሂድ ገለጸ። ሩሲያ ከሰሞኑ ዩክሬን ቆሻሻውን ቦምብ ወይንም ደርቲ ቦምብ ልትጠቀም አቅዳለች ስትል ስጋቷን እየገለጸች ቢሆንም ኪቭ በተቃራኒው የሞስኮ ክስ መሰረተ ቢስ ነው፣ ይልቁንስ ሐሰተኛ ባንዲራ በመጠቀም ራሷ ሩሲያ በምስራቅና በደቡብ ዩክሬን ጥቃት ልትፈጽም ትችላለች ስትል ተደምጣለች። ይህ በዚህ እንዳለ የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ኃላፊ ራፋኤል ግሮሲ የተመድ የኒውክሌር ተቆጣጣሪዎች በእነዚህ ቦታዎች ገለልተኛ ምርመራ ያካሂዳሉ ብለዋል። በመከላከያ ስር ያሉ የኒውክሌር እቃዎችን ወደ ሌላ አቅጣጫ ለመቀየር ማንኛቸውንም ያልታቀዱ የኒውክሌር ቁስ ምርትን ወይንም ማቀነባበሪያ በሁለቱ ቦታዎች ላይ ለመለየት እና ያልተገለጸ የኒውክሌር እቃዎች እና እንቅስቃሴዎች አለመኖራቸውን ለማረጋገጥ እንደሚሰሩ መናገራቸው ተዘግቧል። ኤጀንሲው ከአንድ ወር በፊት ከሁለቱ ቦታዎች አንዱን መርምሯል እና ምንም ያልተገለጸ የኒውክሌር እንቅስቃሴ ወይንም ቁሳቁስ አልተገኘም ሲሉም አስታውሰዋል። ተመልካቾቻችን ለዕለቱ ያዝናቸው አጫጭር ዜናዎች የእስካሁኑን ይመስሉ ነበረ። ከቀሪ የኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።